ሃይ እንዴት ናችሁ? ዛሬ በዚህ ቪዲዮ እንደገና ተገናኝተናል። ዛሬ በዚህ ቪዲዮ የምናየው አፓርትመንትስ ቮካቡላሪ በብዛት በመኖሪያ ቤት አካባቢ የምናገኛቸውን ቃላቶችን በእንግሊዝኛና በአማርኛ እያደረግን እንሄዳለን። በመኖሪያ ቤት አካባቢ አንዳንዴ የቦታዎች ስም፣ የእቃዎች ስም በእንግሊዝኛ ይጻፋልና እነሱን ወደ አማርኛ እየቀየርን አንዳንድ ኮመን የሆኑ ቃላቶችን እንሄዳለን። በመጀመሪያ ደረጃ ግራውንድ ፍሎር ምድር ቤት ከህንጻው የስረኛው ክፍል ማለት ነው። ግራውንድ ፍሎር ምድር ቤት። ፈርስት ፍሎር አንደኛ ፎቅ። ሰከንድ ፍሎር ደግሞ ሁለተኛ ፎቅ። እንደዚሁም የመጀመሪያው ብቻ ነው የሚለየው፣ ግራውንድ ፍሎር ብቻ ነው የሚለየው እና ያኛው ፈርስት ፍሎር፣ ሰከንድ፣ ሰርድ እያልን ቁጥር እየጨመርን መሄድ ብቻ ነው። ያኛዎቹ አይከብዱም። ህንጻው እስከ 10 መሄድ ከሆነ ቴንዝ ፍሎር እያልን መሄድ እንችላለን። 10ኛ ፎቅ እያልን። ሩፍ ጋርደን የሚባለው ደግሞ አለ በብዛት በሁሉም አፓርትመንት ቤቶች ላይ ከህንጻው አናት ላይ ያለ መናፈሻ ቦታ፣ እሱ ሩፍ ጋርደን ይባላል። ፕሌይግራውንድ መጫወቻ ቦታ ይባላል። እሱ በብዛት ህፃናቶች አሁን ኳስ ወጥቶ የሚጫወቱበት ሌላ መጫወቻ ይዘው የሚጫወቱበት ቦታ አለና በአፓርትመንት ቤቶች ላይ ፕሌይግራውንድ ይባላል። እሱ መጫወቻ ቦታ። ሩፍ ጋርደን ደግሞ ከህንጻው አናት ላይ ያለው መናፈሻ ነው። ፋየር ስኬፕ የአደጋ ጊዜ መውጫ ይባላል። የአደጋ ጊዜ መውጫ ፋየር ስኬፕ ይባላል። ፋየር ስኬፕ። ዶርማን ደግሞ የህንጻው ተቆጣጣሪ ዶርማን ይባላል። እሱ በተማሪዎች መኝታ ቤት ተቆጣጣሪ ሲሆን ያው ዶርሚተሪ ነው የሚሆነው፣ ግን ለአፓርትመንት ቤቶች ዶርማን ይባላል። የህንጻው ተቆጣጣሪ ማለት ነው። ፋየር ስኬፕ ደግሞ የአደጋ ጊዜ መውጫ። ይህን ጽሁፍ ካያችሁ የአደጋ ጊዜ መውጫ መሆኑን ያሳያል። ዶርማን የሚል ጽሁፍ ካገኛችሁ የህንጻው ተቆጣጣሪ የሱ ቢሮ ሊሆን ይችላል። እዚህ ጋር ደግሞ ቫካንሲ ሳይን በብዛት አዲስ ነገር ሲኖር የሚለጠፍበት ቦታ ማለት ነው። መረጃ ወይም ክፍሎችን አመልካች ጽሁፍ ቫካንሲ ሳይን ይባላል። ሱፐርኢንተንደንት የህንጻው ተቆጣጣሪ ወይም አከራይ። ይሄ ከዶርማን በጣም ይለያል። ምክንያቱም ዶርማን የሚባለው የህንጻው ተቆጣጣሪ በዚህ ስር ነው የሚያድረውና በጣም ከሱ በስልጣን ከፍ ያለ ኃላፊነት አለው። ሱፐርኢንተንደንት የህንጻው ተቆጣጣሪ ወይም አከራይ ይባላል። ቫካንሲ ሳይን መረጃ ክፍሎችን ማመልከቻ ወይም የሚያመለክት ጽሁፍ ነው። ፓርኪንግ ስፔስ ከዚህ በፊት በሰራሁት ቪዲዮ ፓርኪንግ ስፔስ የመኪና ማቆሚያ እንደሆነ አይተናልና እዚህ ጋር ደግሞ ፓርኪንግ ስፔስ የሚል ጽሁፍ በአፓርትመንት ቤት ውስጥ ካገኛችሁ መኪና ማቆሚያ መሆኑን ያሳያል። ላውንደሪ ሩም የልብስ ንጽህና መስጫ ቦታ ነው። ላውንደሪ ሩም የልብስ ንጽህና መስጫ። ፓርኪንግ ስፔስ ደግሞ መኪና ማቆሚያ ስፍራ መሆኑን ያሳያል። ደግሞ ሪክሬሽናል ሩም የሚባልም አለ። ሪክሬሽናል አክቲቪቲ ሪክሬሽናል የሚል ጽሁፍ ሲመጣ ከመዝናናት ጋር ከመዝናኛ ጋር የተያዘ እንደሆነ ታውቃላችሁ። ሪክሬሽናል ሩም ከሆነ መዝናኛ ቦታ መሆኑን ያሳያል። ስዊሚንግ ፖል ደግሞ መዋኛ ገንዳ ካለ ወደ ስዊሚንግ ፖል የሚል አሁን ጽሁፍ ካያችሁ መዋኛ ገንዳ ያለበትን ዳይሬክሽን ያሳያል። ሪክሬሽናል ሩም መዝናኛ ቦታ፣ ስዊሚንግ ፖል መዋኛ ገንዳ። ባልኮኒ የሚባለው የእያንዳንዱ ቤት የራሱ የሆነ በረንዳ አለው፣ እሱ ባልኮኒ ይባላል። ኮርትያርድ የሚባለው ደግሞ ከባልኮኒ በጣም ይለያል። እንደ በረንዳ አይነት ሳይሆን የአንድ ህንጻ የሁሉም ቤቶች የጋራ መናፈሻ ቦታ ኮርትያርድ ይባላል። የአንድ ህንጻ የሁሉም ቤቶች የጋራ መናፈሻ ቦታ፣ እሱ ለሰርግ ሊሆን ይችላል፣ ለለቅሶም ለተለያየ ፕሮግራም ሰዎች አንድ ላይ የሚጠቀሙበት ቦታ ነው የኮርትያርድ የሚባለው። ናሃይቦሪ እሱን ታውቃላችሁ፣ ያው ጎረቤት መሆኑን ነው የሚያሳዩ። ናሃይቦሪ ጎረቤት። ስቴር ደግሞ ደረጃ መውጫ፣ ደረጃ ስቴር ይባላል። ኤሌቬተር እሱንም ባለፈው ቪዲዮ ላይ አይተን ነበር። ኤሌቬተር የአፓርትመንት ቤት ውስጥ ስላለ ነው ያስገባሁት። ኤሌቬተር ይሄ አሳንሰር ወይም ሊፍት የሚባለው ህንጻው በጣም ከፍ ያለ ከሆነ
ኤሊቬተር ተጠቀም ምናምን ትባላላችሁ። ይሄ ሊፍት ነው ኤሊቬተር የሚባለውና ስቴር ደግሞ ደረጃ ነው። ስለዚህ እነዚህን በአፓርትሜንት ቤት ውስጥ የምትኖሩ ሰዎች ከሆናችሁ በጣም ተጠቃሚ ትሆናላችሁ። በዚህ ቪዲዮ ስለተከታተላችሁ በጣም አመሰግናለሁ። አዲስ የሆናችሁ ሳብስክራይብ ማድረጋችሁ እንዳትረሱ። ያው ቤተሰቦች እንደተለመደው ሼር ላይክ ማድረጋችሁ እንድትቀጥሉ። ታንኪዩ በጣም